هدار أسرة سدست كان هولت شي أسرة سدست عمت أمرت ألتا أهود بسرات كزيرا كبسرات تليفجن أنهو تجمره تمل كاتو تشاتشن عند هول جزيو اجيك بتام يا مارو برنامج تشاتشن لنا تتزغاشتو بالاتا اهود ان انت للناس دستاچو ولاچون زنا فتال نادرغو ازي استوديو يتاغينتنال بيزاويت اراغينا سمون درجي كملاو يا استوديو بالايماش كار بغارا بمهون اجيك بتام قنجو قنجو اهودن اهود يمياسمسلو برنامج تشاتشن ديزاين متنال ابراچون قويو ابراچون اندتقويو غبجاچن يا اكبروت نو يا تكبراچو تمل كاتو تشاتشن بسرات كزيرا بلن وچو ندادنا موقاتا ما باللبت اير هونيتا وستنيا غن كتلاو عرف اندتلو يغا بزناتشوم كان ياغار اندتاسالفو قويتا اندتادرغو اهونم غبجاچن ياكبروتنو زاري كنانتا غار ببسرات كزيرا سناسالف بتام عريف عريف گودوچن يزن ابرن يتدستن يساقن اوهداچنن اناغامسالن ميسق ميدست انفلغالن بابوراچن لاي ناسافرالن ياو چنقاتو طفتو ايدلم امياساسبو گودوچ ساينورو قرتو ايدلم بزو ناغروش لينورو يچلالو گن ሳቅና ጨዋታ ደግሞ ብዙ ህመምን ይሸፍናል ይረብቃል በደንብ የሚያስጨንቁ ነገሮች ጠፍተው ሳይሆን ባለንበት ሁኔታ ሁሉም ሰው ቆም ብሎ ቢያስብ እኮ ያዝ የሚያረጋው ነገር አለ ሁሉም ሰው በየቤቱ ነገር ግን ሳቅ ደግሞ የተሰጠን ስጦታ ጸጋችንም ከመሆኑ ጋር በተገናኘ ነገሮችን የማስረሳት ለሆነ ያክል ጊዜዎች ያስጨነቀን ነገር ረስተን ዘና እንድንል እንደሰት የሚያስፈልግ ነገር ስለሆነ ሁላችንም ጭንቀታችንን ሐሳባችንን ያሳዘነን ነገር በሙሉ ረስተን በስራት ከዚራ ባቡር ላይ ተሳፍረን እጅግ በጣም የሚያስደስቱ ፕሮግራሞቻችንን መጋበዝ ነው አው እንድትጋበዙልን ተመልካቾቻችን የአክብሮት ግብዣችን ነው እናንተን በሚመጥኑ ፕሮግራሞች አብረን ለተከታዮቹ ከአራት ሰዓታት በላይ ቆይታን እናደርጋለን በዝግጅት ቆይታችን እንደምትደሰቱ ደግሞ ባለሙሉ ተስፋ ነን በያላችሁበት በድጋሚ ደስ የሚል ጊዜ ይሁንላችሁ የብስራት ቴሌቪዥን ነው ፕሮግራሙ ደግሞ ብስራት ከዚራ ይሰኛል አብራችሁን እንድታሳልፉ በድጋሚ ጠይቀናል ዛሬ ዓለም በርካታ በዓላቶችን ታስባለች አው ትኩረት ሰጣችሁ እነዚህን ቀን አስቡልኝ ብላ የምትውላቸው ጉዳዮች አሉ እነሱን አንስተን ነው ምን ጀምረው ነገር ግን ከብስራት ከዚራ ጋር ከቆያችሁ ዛሬ ከመናነሳሳቸው ጉዳዮች መካከል የ13ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ተመልሰዋል በአሳለፍነው ቅዳሜ ዛሬም ቀጣይ ጨዋታዎች ይደረጋሉ በተለይ ዛሬም በኤቨርተን እና በማንቸስተር ዩናይትድ መካከል የሚደረገው ውድድር የበርካቶችን ትኩረት ከሳቡ ጨዋታዎች መካከል አንዱ ሆኖ ይጠቀሳል ይሄ ጨዋታ አለ በተጨማሪነትም ሌሎች በሊጉ የሚደረጉ ጨዋታዎች አመልጣችሁም በአውሮፓ ሊግ ያሉ ጨዋታዎችን እያነሳሳን እየዳሰስን ቆይታ እናደርጋለን የስፖርት ጉዳይ ብቻ አይደለም ይነሳው በጣም ብዙ ጉዳዮች አሉን ከዛ ባለፈም ደግሞ ሁላችንም በግጉት የምንጠብቀው ጠለቅ ብሎ የሚታየው የወንጀል ጉዳያችን እናንተ ይቀርባል የአባትነት የምርመራ ውጤትንም የምንቃኝበት ፕሮግራማችን አለ ከዛ ባለፈ ደግሞ ዛሬም ከስቱዲዮ ወጥተን ብዙዎቻችን በፊልም ተወናዎቻቸው በብቃታቸው ቲያትር ላይ በሚያሳዩት የአክቲንግ ብቃት የምናደንቃቸውን አንጋፋ አርቲስቶችን እና ሸዋፈራው ደስ ሳለኝና እመቤቱ ለገብርኤልንም አግኝተን ነበር አው ከነርሱ ጋር ያደረግነው ቆይታ አለ አዝናኝ ቆይታ ነው በተለይ ሹአፍራውን በርካታ ተመልካቾች ሲያስቡ የሚመጡላቸው ተውኔቶች አሉ በቲክቶክ ላይ የተቆራረጡ ብዙዎች ድጋሚ አክቲንግ እየሰራባቸው አሉና ለምሳሌ የወንዶች ጉዳይ ተጠቃሹ ነው ያረፈደ አራዳም በጣም ብዙ የተባለለት ዛሬ ሲታይ የቅርብ ጊዜ ፊልም የሚመስል ቅርብ ጊዜ ወጣም የሚመስል ብዙ ሰዎች ትወናውን እንደዚሁም እዛ ላይ ደግሞ የሚነጋገሯቸው ጨዋታዎች ራሱ ኮንቨርሴሽኖች ራሱ አዎ በደንብ እንደውም እነሱም ያነሱልን ነበርና በደንብ ተግባብተው መስራታቸው እንዴት አሁን ድረስ ዘልቆ እንዲመጣ ታሪክ እንዲኖረው ከዛ ደግሞ አልፎ ለትውልድ በደንብ እንዲሻገር አድርገው የሰሩት ስራ ነውና እነዚህ ፊልሞችን ስናስብ ብዙ ጊዜ አንጋፋ አርቲስቶቻችን የማይረሱ አይደለም በተለይ ደግሞ አርቲስት ሸዋፈራውን ስናስብ ሁሉም ሰው ይሰበሰባል ለማየት አዎ እና አንድ ቃል ደግሞ ተወስዳለች በተለይ አሁን ማህበራዊ ሚዲያ ላይ ወጣ ያለ ነገር ስታደርጊ ሲስተር ናት ያዙልኝ ያዙልኝ ብራዘር ነው ያዙልኝ ይባላል ብዙ ጊዜና እቺ እንግዲህ ከተወናው የተወሰደች ናት ወደ በኋላ አካባቢም ከርሱ ጋር ቆይታ እናደርጋለን ስለ ፊልሞች እናነሳለን እኔ ብቻም አይደለም ስለ ፊልሞችም እናነሳው የብስራት ሾቢዝ ዝግጅታችንም ሰዓቱን ጠብቆ ወደ እናንተ እንደሚቀርብ ከወዲሁ ልንነግራችሁ እንወዳለን በቻላችሁት ሁሉ ከኛ ጋር እንድትሆኑ አሁንም እንድትጋበዙልን ጥያቄያችን ነው ሁሌም እንደምንለው እሁድ ከቡና ጋር ይደምቃል ከቡና ጋር ከቡና ቁርስ ጋር አንድ ላይ ከዛ ደግሞ ከዚህ ራስ ይጨመር በት ሌላ ዓለም ነው ድምቅ ይላል እውነት ነው ከኛ ጋር ሁኑ ተመልካቾቻችን በድጋሚ የአክብሮት ግብዣችን ነው ዛሬ እለተ እሁድን እኛ ያሳለፈን ዓለም ደግሞ በተለያዩ ጉዳዮችን ያሰበች ትውላለች አንዳንድ ቀን ተደራራቢ የሚታሰቡ ነገሮች አሉ ለምሳሌ የጡት ማጥባት ቀን አንድ ቀን ቢሆን የጡት ካንሰር ሌላ ቀን ነው
እንደዚሁም የማጽን ካንሰር በአሁን ከህመም ጋር የተያዘ ከሆነ እንደዚህ ደግሞ ግንዛቤ ለመፍጠር ማህበራዊ ጉዳዮች ከሆኑም እንዲሚነሱበት ጉዳዮች አሉ። ለማንኛውም ዛሬ ከሚከበሩ ነገሮች መካከል አንዱ የጫማ ሰሪዎች ቀን ይከበራል ዛሬና ጫማ ሰሪዎች በተለይ በቀደመው ጊዜ ላይ ጫማ ቤቶች በጣም ደብዛት ነበሩ። አሁን ጫማ የሚያስፈፋ ሰው ቁጥር እየቀነሰ ይሁን ብዙ ወጥተሽ በየሰፈሩ አትመለከቺ ጫማ የሚያስፈፉ ልጆች ካልሆኑ ደግሞ ጫማ ቤቱ ቀርቶ የሚሰፋው ወደ ሊስትሮቹ ራሳቸው ሲሰሩት መለከቻለሽና የጫማ ሰሪዎች ቀን ዛሬ እየታሰበ ነው። እዚህ ላይ እንዳንተ ያላችሁን ትዝብት እንደዚሁም ከጫማ ሰሪዎች ጋር የተያዘ ነገር እንድትነግሩን እንጠይቃችኋለን። ልብስ ሰፊዎችና ጫማ ሰሪዎች አንድም የሚያመሳስላቸው ነገር ሰኞ ጨርሳለሁ ብለው ሰኞ ስትሄጂ አልተጀመረም ስራው እንዴ? ያው ቁጭ ብሎ አንተ ትደነግጣለህ። በተለይ አሁን ትምህርት ሊጀመር ዩኒፎርም ለማስተፋታውን በጣም ብዙ ሰው ያውቃል። ይሄንን ከባድ ስትራግል ነው። በቃ ሰተህ ትምህርት ቤት እዛ ይለጥፋል፣ መግባት አይቻልም፣ በከዚህ ቀን ዩኒፎርም ካልተለበሰ መግባት አይቻልም ይባላል። ስትመጣ ዩኒፎርሜ እንዴት ነው ምናምን ሲባል ገና በቃ ያልቃል እኮ ምንም አይቆይም ትንሽ ነው ምናምን ይባላል። እና ብዙ ስትራግል አለው። ግን ደግሞ በዛ መካከል የሚፈጠሩ ጨዋታዎች ከልብስ ሰፊው ለማሰራት የሄደው ሰው ጋር የሚፈጠሩ ጨዋታዎች ደግሞ በደንብ ትውስታዎችን ይቀሰቅሳሉ። እንዲያውም አንዳንድ ሰዎች ተበሳሽተው ቁጭ ብዬ እዚሁ አሰፍቼ ነው ጨርሼ የሚሄደው ይላሉ። እና እንዲህ አይነት ጨዋታዎች አሉ። አንድ ጫማ ሰፊ ግን በተደጋጋሚ ልጅቷ እየመጣች ታሰፋዋለች፣ ይገነጠልባታል ዙሪያውን ምኑን ታሰፋዋለች። በቀጣይ ይዘሽ ከጀመርሽ ከመጣሽ ይሄንን ነገር አለ ላዩ ላይ ዲዛይን ጥልፍ ሁሉ ጀምራለሁ ብሎ ነበርና በጣም ከመምጣቱ የተነሳ የተናገረው ነው ተብሎ ሲቀለድ ነበርም። ከጫማ ሰፊዎች ጋር ብዙ አስገራሚ ነገሮች አሉ። ሌላኛው ደግሞ ጫማው ሰፊ ሰፋው ጫማውን በጣም ቆንጆ አድርጎ ጫማው ግን በጣም አሪፍ ነበርና አድርጎት ይወጣል። ከዛ በኋላ ሲመጣ እንዳደረገው ባለቤቱ ቆሟል በሩ ላይ ቴ እንዴት እንደዚህ ታደርጋለህ ምናምን ብሎ ሲጠይቀው እና ሳይሞክር ተሰጠው አለውና ልክ እንደ ተሽከርካሪ ተሞክሮ ነው የሚሰጠው የሚልን ነገር የቀለደበት አጋጣሚ አለ። ዛሬ የጫማ ሰፊዎች ቀን ዓለም እያሰበች ትገኛለች። አዎ ተመልካቾቻችን፣ እንግዲህ ዛሬ ቀደም ሲል እንደነገርናችሁ በእለተ እሁድ የተለያዩ በዓሎችን ዓለም እያከበረች እያሰበች ነው የምትገኘው። ታዲያ እንግዲህ ዛሬ በስፋት ደግሞ የወጣቶች ቀንም እየተከበረ ይገኛልና እንዲህ ነው ተብሎ መስፈርት አልወጣለትም። ብቻ ወጣት የሆነ ብቻ ይሄን ቀን በማሰብ እንዲያከ ብር ተደርጓል። ቀኑ በደንብ ድምቅ ብሎ እንደሚያልፍ ብዙዎች ያስባሉ። ምክንያቱም ወጣቶች በራሳቸው ድምቀት ነውና የሚያከብሩበት መንገድ በራሳቸው በተለያየ መንገድ ቀናችንን አስበን እንውላለን። ስለዚህ ወጣቶች ባላችሁበት ፈታ በሉ፣ ዘና በሉ። ቀናችሁ ነው። እንግዲህ የዓለም የወጣት ጣሪያ የሚባለው 35 ዓመት ነው። እስከ 35 ዓመት ድረስ አንድ ሰው ወጣት ነው ተብሎ ይታመናል። ነገር ግን አሁን የአኗኗር ዘይቤና አዲስ ነገሮች ሰዎች ራሳቸውን መንከባከብ ራሳቸውን መጠበቅ ሲጀምሩ ይሄንን ጣሪያ እየተሰበረ የመጣና ሰዎች ፊታቸው ሳይጨማደድ እንደዚሁም ጥንካሬያቸው እንዳለ ሆኖ ረጅም ዓመት እየኖሩ ነው። ይሄ በጣም አስደሳች የሚባል ነገር ነው። እንዲያውም በሳምንቱ መጀመሪያ በብስራት ሬዲዮም መሴ ሪዞርት ላይ አንድ ጉዳይን አንስቼ ነበርና ከዚህ አንድ ላይ ስንወያይበት የነበረው መረጃ ምንድነው የወጣትነትን ተነስተው ይያው በአዲሱ አመለካከት 50 አመት ውስጥ ያለ ሰው ዘኒው ሰርቲ ነው የሚባለው። ስለዚህ በብዙ ነገር ያ ሰው ራሱን ጠብቆ ራሱን ስለሚያቆየው ያንን ይዘት ይዞ ይቆያልና እንዴ 50 አመት ነው ስትይ ድንገት ያስበላው። ማህበራዊ ሚዲያ ላይ እንዲያውም አንዲት ግለሰብ 50ኛ አመቷን ያከበረችበት አጋጣሚ ነበረ እና የማህበራዊ ሚዲያ ተጠቃሚዎችን በሙሉ አስደንግጦ ነበረ። የእውነት 50 አመትሽ ነው የማይታመን እና ኬክ እየቆረሰች እሷ ኬኩ ላይ እንዲህ ብላ ነው በቃ 50 ነኝ ብላ ነው ኮራ ብላና ለተመለከታት ግን ራሷን የያዘችበት መንገድ እንዳለ በፍጹም 30 ነሽ ብለናል ያላሰቦች አይደል። አሁን ላይ በተለይ ደግሞ ይሄ ስፖርት መስራት ጂም ላይ በደንብ ጊዜ መውሰድ፣ ከዛ ደግሞ ጤናማ የሚባሉ አመጋገቦችን መመገብ ለዚህ ነገር በጣም ትልቅ አስተዋጽኦ አላቸውና ማህበራዊ ሚዲያዎች በዚህ ረገድ ደግሞ ትልቁን ሚና እየተጫወቱም ይገኛሉ። በተለይ ወጣቶች በደንብ ስራ ላይ ቁጭ ብለው ረጅም ጊዜያቸውን የሚያሳልፉ ሰዎች በደንብ ጂም ገብተው ራሳቸውን ኤክሰርሳይዝ አድርገው የሰውነት አቋማቸውን እንዲጠብቁ አመጋገባቸውን በዛውም ደግሞ ቲፖች ይሰጣሉ። ይሄን ምግብ መመገብ አለብህ የሚሰጡ ቲፖች አሉና ለዚህ ነገር ቀልጠፍ ብለ በደንብ በቃ ሰውነትህ እንዳለ እንዲቆይ አስተዋጽኦ እያደረጉ ይገኛሉ ማለት ነው። ስለዚህ ሆም አለ አለባበሱም አለ ብዙ ነገር ተቀይሯልና አንዳንዶች ደግሞ ሀያዎች ውስጥ ሆነው
امی مسلوت دگمو تکارانیونال که ادمیات چه اتف بله مسلو میتایوالونم سو راسولای میسرابت زمین لینه نه هنم من گنج بتنم بزوجی اینفستمنت میبالود رو بیت مسرات نگرو چنی زومک آیت بود اینا ما هنم مک آیت راسو لیلانیاو آدیسو انتنو راس لی مسرات یا نیو آردر نبلو آدیسو بکا مدام هنیه مت اند ترندم نو مالت دگمو نگرو چلی مسرات دگمو یاب برات اتال کاره راسن به مستاو ستایو بکاریوند. انگار دلکم مثل استای ل مسرات بدام موتیفیت در گهال تا انکار له نه. سلزی راست هاتشون بتلا یه من قدمت ابک مال کم نو تا دیا ورد تا تو. جیم لامیر سویت تایی نه. آره نه. جیم لامیر. ود جیم میگیرندی من نکانی میلند نه. هر لحظه من دمو من نک اصول بزرگ هاتشون. بدام با. وی بس رابو تالیونی چلال وی سفر است. بکا ادیمیو چم روال وی ادیمیو گفتوال گن از زاو بکا کل بچن داله. እና እንደ አይነት ሰዎች ድሮ ድሮ ይሄ እንትን ፐብሊክ ሼም የማድረግ የማሽማቀቅ ነገር ነበር እሱ ዘመኑ አለፈበት ከሌ ለምን እንደድሚው አጥቶን ምናም ይሄ ዘመኑ አልፎበታል አሁን ያን አይፈቅድምና ሰው እንደፈለገ ሆኖ እንዲኖር ምድር ላይ አንድ ድል ተሰጥቷል እና አዲሱ ደግሞ አመለካከቴ ሆኗልና የወጣቶች ቀን በርግጥ እየተከበረ ነው ወጣትነት በልብ ነው ብላችሁ የድሚው ይገፋ ይሄድም ያን ነገር ማድረግ ትችላላችሁ ይሄም ዛሬ አንድ የሚታሰበው ነገር ነው ሌላው እንግዲህ ለወጣትነት ፈተና የሆነው የዓለም የውፍረትን የመከላከል ቀንም ዛሬ ይከበራል በዚህ ሰዓት በመላው ዓለም ከሶስት ሰው አንዱ በከባድ ውፍረት ተጠቅቷል ተብሎ መረጃዎች ያመለክታሉ ድሮ ድሮ ውፍረት የአንደኛው የዓለም ሀገራት ችግር ነበር ከካናዳ ከአሜሪካ በጣም ፋፍራሞች ናቸው ልጆቻቸው ራሱ ምናምን ይባል ነበር አሁን ቀረ ሶስተኛው ዓለም ላይ ጋምቢያን በትመጪ ኢትዮጵያም ጋናን በትጂ ኔፓል አሁን ላይ በጣም ፋፍራም ልጆችን መመልከት ተለምዷል እንኳን የሰው ልጅ ከዛሬ 40 አመት በፊት የነበረችው ዶሮና አሁን ያለችው ዶሮ በያዘችው የስም መጣን በትነጻጸር 266 በመቶኛ እጥፍ ያሁኗ ዶሮ ትበልጣለች ተብሏል ዶሮች ራሱ የሚመገቡት ነገር ከድሮቹ በጣም ስለጨመረ ያላቸው የስም መጣን በጣም ከፍተኛ ሆኗልና ውፍረት ሌላኛው የዓለም ችግር ነውና ዛሬም ደግሞ ውፍረትን የመከላከል ቀን ተደርጎ እየታሰበ ይገኛል ያው በጣም አሳሳቢም ነገር ስለሆነ ነው በተለየ ህክምና ባለሙያዎችም ከዚህ ነገር ጋር በተገናኘ ውፍረት በራሱ የሚያስከትላቸው የተለያየ የራሱ የሆኑ የጎንዮሽ ጉዳቶች አሉና በተለይ ደግሞ በያደጉ ባሉ ሀገራት አለም ወፈረ ስትል ተመቸቷል ከሌ የመባል ነገር ነበር ምቾት ላይ ነው ያለው በቃ በጣም ግን ደግሞ ከራሱ ከውፍረት ጋር በተገናኘ የሚያስከትለው የጤና እክል ህይወትን እስከማሳጣትም ደረጃ ሊደርስ የሚችል ስለሆነ አመጋገቦችን ማስተካከል በተለይ የታሸጉ ምግቦችን መመገብ ነው ለነዚህ አይነት ነገሮች የሚያጋልጠው ብለው የህክምና ባለሙያዎችም የራሳቸውን ሂስ ያስቀምጣሉ በዚህ ጉዳይ ላይና አመጋገባችንን ማስተካከል ከደም አይነታችን ጋር ሊሄድ የሚችልን ምግብ መመገብ ቀደም ሲል እንዳለውም ደግሞ የተለያዩ ስፖርታዊ እንቅስቃሴዎችን ጤናን በማይጎዳ መልኩ በማድረግ የዓለም ውፍረት ቀንን በዛ መልኩ ማክበር ይቻላል ታዲያ ይህ ብቻ ሳይሆን ሌላኛውም ቀን ደግሞ በፈረቃ የሚሰሩ ሰዎች የሚታሰቡበት ቀን ነው አዎ ይሄ የገቢን መጠን የሚጨምረ ነው ድሮ ድሮ እንግዲህ አንድ ሰው ስራ ከተባለ ጧት 2 ሰዓት ገብቶ እስከ ማታ የሚሰራበት ከዛ በኋላ ሚማር ይማራል ያለበዛ የቤተሰብ ጊዜ ወይ ጓደኛ ጊዜ ይሆን ነበር ያ የቀረ ነው ግን አሁን አዲስ አበባ እንደ ከተማነቷ ይሄ ፈረቃ ስራ ብዙ አለ ማለት ይከብዳል አሁንም በቶሎ ነው አዲስ አበባ የምትጨልመው 11 ሰዓት ሲሆን ከመንግስትና ከግል ተቋማት እኩል በራቸውን የሚዘጉ ቡቲኮች ትመለከቻለሽ ይሄ ነገር አለና እሱን ለማስቀረት ነው የፈረቃ ስራ ምናልባት ቀንቀን የሆነ ባንክ ውስጥ ተቀጥሮ ይሰራል ማታ ግን ከዛ ሲወጣ ለሆነ ተቋም ደግሞ ሂሳብ ሊዘግ ይችላል እንዴ አይነት አማራጮች እንዲፈጠሩ ነው የፈረቃ ስራ የሚፈልግበት ዋንኛው አላማ ምግብ ቤቶች ጥርቅም ያድርጉታል ቶሎ ቶሎ እንዲያውም አንዳንድ ሬስቶራንቶች እና ካፌዎች አሉኛ እዚ አምሽተን ነው የምንወጣው አይደለ ከስራ ጋር በተያዘ አንድ ሰዓትም ሁለት ሰዓትም እንወጣለንና ልክ ሁለት ሰዓት ስደርሺ መጀመሪያ ያስተናግዱሻል ልክ አዘሽ ግን ግማሹ ላይ ስደርሺ ወንበር መንጓጓት ይጀምራል አው መሰብሰብ ይጀምራል እና እነዚህ ተቋማት ግን ለምን አያመሹም ነው አሁን ዋናው ነጥብ ለምን አያመሹም አምሽተው ለምን አይሰሩም እስከ 4 እስከ 5 እስከ 6 ሚጠቀምም ሰው አለ በነገራችን ላይ ማይ አሁን ሰው ወደ ቤቱ የሚገባ አማራጭ ስላጣ ነው ይሄ ግልጽ ነገር እኮ ነው አምሽተው ወጣ ቤቱ መስራት የማይችል ሰው ይኖር ይችላል የማይፈልገው ሰው ይኖር ይችላል ከዛ ባለፈም ደግሞ የተለያዩ አገልግሎቶችም ሱቅ ውስጥ ገብቶ መግዛት የሚፈልጋቸው ነገሮች ይኖር ይችላሉና ቀድመህ ቢሮ ቁጭ ብለህ በጣም ትልቅ ሐሳብም ይሆንብህ እሱ ነው አሁን በቃ ይዘጋል ምናምን ነገር ግን እነዚህ የፈረቃ ስራዎች ደግሞ በሽፍት
ሰዎች ሲገቡ ሰዎች ሰዓቶችን ማራዘም የሚቻልበት መድል ስለሚፈጠር ባደጋ ሀገራቶችም ክፍት ናቸው ብዙ 24 ሰዓት የሚሰሩ ሱቆች አሉ ሰው ሰው በፈለገው ሰዓት ሄዶ አያሳስብህም አሁን አያሳስብም የሥራ ድሉን በዛው ልክ ይፈጠራል እንግዲህ ብስራት ሬዲዮና ብስራት ቴሌቪዥን እንደምንሰራ ይታወቃል ያው እዚህም ያለ ነው ብስራት ቲቪ ላይ ነውና የ18 ሰዓት ስርጭት አለን ሬዲዮ ላይ አንድ ያጋጠመኝ ነገር በዚሁ አጋጣሚ ላንሳ ለሊት ላይ ጧት ዜና አንባቢ ስንሆን በእኛ ጣቢያ ላይ ጧት ዜና የሚመሩትና በሌሎም ሬዲዮ ጣቢያዎች ላይ ይሄ ልምድ አላቸው በያስባለው በቀጣዩ ቀን ዜና መታነብ ቢቀን የተረጋጋን ቅልፍ ይለ ሁሌ በህልም የሚታየኝ ሁሌ ነው አሁን አንድ ቀን ዜናው አመልጦኝ ነው የሚታየኝ እና ተኝቼ እና ገና ስነቃ ግን ገና ነው ሰዓቱ እና እንደዚህ ይሆናል አላርሙን አይደለም ማምነው ራሴን ነው ማምነውና አንዴ በጣም በፍጥነት ተነስቻለሁ አላወኩም መኪና ስነስቼ ወጣው ሳትሳይደርስ እና ወደ 10 ሰዓት አካባቢ ነው በቃ ወጥቻለሁ በር አዘግቻለሁ እና ድካሜ አሁን በር ስቱዲዮም ከወጣ በኋላ ነው ያወቀው ያወቁትም ከወጣ በኋላ ነው አሁን ስቱዲዮም ቤድ በጣም ጧት ነው እኔ ደግሞ ያው ለስቱዲዮ በጣም ቅርብ ነኝ ግን እንዳጋጣሚ አንድ ካፌ ያለኛ ሰፈርና 24 ሰዓት ነው የሚሰራው በጣም ነው በቃ የዛን ቀን የተመቸኝ ገባው በቃ ዜናዎችን መጻፍ ጀመርኩ ሰዓቱ እስኪደርስ ድረስ ከአንድ ሰዓት በላይ ነው እዛ የተጠቀምኩት አሁን ያ አማራጭ ባይኖር አሁን ወይ ወደ ቤት ተመለሰ ወይ በቃ የተኛው ሰው ድጋሚ ከፈት ብለሽ አሁንም ደግሞ እንደዚህ አይነት አማራጮች አሉና እስቲ እናንተ ተመልካቾቻችን የምትሉን ነገር አጋሩን የምትሰሩባቸው ተቋማት 24 ሰዓት ቢሆኑ ምን ያህል እድገት ይኖራቸዋል ብላችሁ ታስባላችሁ እኛም ስርጭታችንን ለሊት 6 ሰዓት መክታት እናቆምና በዛው ልክ ግን ከተማው መንቀሳቀስ መቻል አለበት ሀገሪቱ መንቀሳቀስ አለባቸው ሌሎች የክልል ከተሞች ላይ እንደዚህ አይነት እድል ያላችሁ አለ ወደ ምስራቁ የኢትዮጵያ ክፍልና ከዚራም ያርነው ለዛ ነው ረፍት የሌለበት ለሊትም ይሰራልና እንደ አይነት እድሎች እንዲኖሩ እንመኛለን እኛ ይሄንን ካነሳን እንንቀሳቀስ አይደል ወደ አንድ ሎጅ ይዘናቸው እንሂድ እንውጣ እስቲ አው ብዙ መረጃዎችን ከነገራችሁ ደግሞ ዘና ወደሚያረግ አንድ ቦታ እንወሰዳችኋለን ያ ቦታ እንግዲህ ሙሉ ኢኮሎጂ ይባላል አው ወደሱ ሎጅ ይዘና የምትሄደው ደግሞ ባልደረባችን ትግስት ላቀውናት የብስራት ቴሌቪዥን ነው ፕሮግራሙ ደግሞ ብስራት ከዚራ ነው በብስራት ቴሌቪዥን ብቻ ከእናንተ ጋር ቆይታ እናደርጋለን አቦይ መቻቹ ከኛ ጋር ሁኑ